አሮይ አለቻዮ ጥላ ከለላዬ የሚሆን ክትላ ዋርካ ብርብርሳይን ማን ቆርጠው ብላ መጫፍቱ ለማ ወጦ ምድር ያዘነ ሰው ለብሶ አረዳ ቂም አረገዘች ሳር ቅጠሏ በንባርሶ ሲኮፍ መንዶ ጋራ ጭላሎ ላይ ሰፈሩ ከተሙ አጉረመረሙ ከለጫፍ ጫጩ ደበሌ ሲቄ ቀበኔ ከበጀ ደብኔ ታሪክ ተደገመ አሉ በጠላት ከንቱነት አፈሩ አዋፋት ማልዶ ሰዓት ይጭራሉ ጊዜ ምትክ እንጂ ንጋት የለም አሉ ከዛፎች ወርዶ እየተቀባበሉ ተንጫጭቶ ከሽቦ መብራት ላይ ከፖሉ ተቀምጦ በሐዘን ተውጦ አንገታቸውን ደፍቶ አይ ሀጬ ይላሉ በለቅሶ ቀርቶ እሱ ለእኛ ቅርጹ የማይናድ ተፍቆም የማይለቅ ጽሑፉ የማይደበዝዝ መጠኑ የማይቀንስ ጠፍቶ የማይቀር ወድቆ የማይሰበር ከሩቅ የሚታይ ማማ ከልብ የሚኖር አውድማ ነውና ትልቅ አርማ አዎ ልባችን ውስጥ የሚኖር አውድማ ነውና ትልቅ አርማ ተራራው አዘነ በጉም ተከለለ እንደኔ ግዙፍ ሰው ተንዷል እያለ መሞቱን ሰምቶ ሰማይ አኩርፎ ጥቁር ደመና ለብሶ ጠቁሮ አልቅሶ መሞቱን ሰምታ ፀሐይ አኩርፋ ጨረሮቿን ገፋ በዳመና ተማርጋ ተሸሽጋ መጠኗ ቀንሶ ጨረካን ወክላ ኮከብን አክላ እንደኔ የሚበራ ለድሆች የሚራራ አንዱን ከአንዱ የማይለይ በአንድ አይን የሚያይ አንድ ትልቅ አይን ተከርነዋል ብላ አዎ ፀሐይ መሞቱን ሰምታ እንደኔ የሚበራ ለድሆች የሚራራ አንዱን ከአንዱ የማይለይ በአንድ አይን የሚያይ አንድ ትልቅ አይን ተከርነዋል ብላ ፀሐይ ከሩቅ አይታ መሞቱን ሰምታ አሮይ አለቻዮ ለተጠቃ ደራሽ የሩቅ ለቅሶ ሰሚ ከብርሃን የሚፈጥን እንደ መብረቅ አስደማሚ አንደ በተሩቱ ጩወቴን የሚያስተጋባ የደስታዬ ተካፋይ ለቅሶዬን የሚያነባ እንዴት እንዴት አለቻዮ እንዴት እንዴት ዶፍ ያልደፈነው ካፊያ ይደፍነዋል እንዴት ገዳይ የሸሸው ሰው ሟች ይገለዋል እንዴት ዶፍ ያልደፈነው ካፊያ ይደፍነዋል እንዴት ገዳይ የሸሸው ሰው ሟች ይገለዋል አለቀሰች አዮ አዮ አለቀሰች ሲቃ እያፈናት እንባ እያነቃት